በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዝካርን ማድረግ ገንዘብ እንደማባከን ሆኖ ይስማኛል በሚል እንደርሱ እንደ አምላካችን ፈቃድ በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ በቤተክርስቲያናችን እምነት ስርዓትና ትውፊት ወድናንተ በመናደርሰው መልእክታችን በክፍል 1 ያየነው መራ ግብራችን ነበር። ያንን አጥንክረን ቅዱስ ቤተክርስቲያናችን የምታደርገው ስርዓቷ እምነቷ ሁሉ መጽሐፍ ቅዱሳዊ እንደሆነና ለእያንዳንዱ ጉዳይ መረጃ እንዳላትና ይሄንም ጠንቅቃ አውቃ እንደምታደርገው የሚያ ይቀውን በስፋት እንመለስበታለን ባልነው መሰረት ለዛሬ እንግዲህ ክፍል 2ን በተለይም ጸሎተ ፍትሐት የሚደረግባቸው መሠረታዊ ምክንያቶች ምን ምን እንደሆኑ ሰፋ ባለ ሁኔታ የምንከታተለውን ይሄንኑ መልእክት ለማድረስ ነው። እግዚአብሔር አምላካችን እቺን ቀንና ደቂቃ ባርኮ ቅዱስ የሰጠን እንግዲህ የምንሰማው ለህይወት ለፍሬ ለበረከት ለመለወጥ ለጽናት እንዲያደርግልን በነጻች በጎላች በተረዳች አንዳችም ነቅ በሌለባት ምንም በማይወጣላት ቤቷ ሙሉ በሆነች በዚች በተዋህዶ በቀደመችቱ እምነት እንዲያጸናናን የሱ የመድኃኒዓለም የተቀደሰ ፈቃዱ ይሁንልን። ከምንም ነገር በላይ ሌሎ ቹ ለምን ይሄን አያምኑትም ከመአለት ይልቅ እኛ የምናምነው ምንድነው የሚለውን በልባችን ቀድመን ማሳደር ስላለብን ያንን ስንይዝ ለሌላው መልስም እግዚአብሔር አምላካችን በውስጣችን ያዘጋጃልና ቅዱስ ቤተክርስቲያናችን ይሄንን በተመለከተ የምታስተምረው እንዲ ነው እና ይሄንን በስፋት እንመለከታለን። ትንሽ ሰፋ የሚል መርሃ ግብር ነው እንግዲህ ተከታታይነት ይኖረዋል። አንዱ ለሶስት ክፍል ከዚህ በኋላ እንሄድበት ይሆናል። እግዚአብሔር አምላካችን ነው የሚያስተምረን። እናንተም ጊዜ ወስዳችሁ ጸሎተ ፍትሐት በሚደረግበት ጊዜ ወይም ደግሞ ሙታንን በቤተክርስቲያን በመተሸኝበት ጊዜ የምታደርገው ጸሎቷ ምን ትርጓሜ እንዳለው መሰረታዊ ምክንያቶቹን የምንረዳበት የምናውቅበት ስለሆነ በዚህ መልኩ ይሄን መርሃ ግብር ወደ ሁላችንም ልቦና አምላካችን እንዲያሳድር እየተማጸን ነው እንከታተላለን። ጸሎተ ፍትሐት የሚደረግባቸው መሠረታዊ ምክንያቶች፣ አንደኛ እግዚአብሔር ቸርና ማህሪ ስለሆነ። ከዚህ ዓለም ድካም ያላረፉ ወገኖቻችን ጸሎት የሚደረግበት አንዱ ምክንያት እግዚአብሔር በምህረቱ እንዲጎበኛቸውና ከሰው ስተት አይጠፋምና በደላቸውን ይቅር ብሎ በብሩህ ገጽ እንዲቀበላቸው የእርሱን ምህረት ደጅ ለመጥናት ነው። በመጀመሪያ እነዚህ ያረፉ ወገኖቻችን የቤተ ክርስቲያን ህያዋን አካላት እንደመሆናቸው ለነዚህ በአንድ መንፈስ አንድ አካላት ለሆነ ወገኖቻችን መጸለይና ምህረትን መለመን የሚገባ እንጂ የማይገባ አይደለም። የማይገባ የሚሆነው ይህን መቃወም ነው። የታድሶ እምነት ተከታዮች በክህደታቸው ራሳቸውን ከቤተክርስቲያን አካልነት ቆርጠው የጣሉ ከመሆናቸው የተነሳ የራሳቸው መለየት ሳይንስ የክርስቶስን አካላት የሚያዳክሙ መሆናቸው አሳዛኝ ነው። የእግዚአብሔርን ምህረት ለሌላው ወገናችን መጠየቅ ለራሳችን ከመጠየቅ ባላነሰ እንዲያውም በበለጠ ያስመሰግናል እንጂ የሚያስወቅስ አንዳችም ነገር የለውም። በመጽሐፍ ቅዱስ ለራሳቸው መልካም ነገርን ከለመኑ ሰዎች በበለጠ የተመሰገኑት ስለሌላው ሰው ስለወገናቸው ሲሉ እግዚአብሔርን የለመኑት ናቸው። ሙሴን በእጅጉ ያስመሰገነው እግዚአብሔር አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ አንተንም ለታላቅ ህዝብ አደርጋለሁ ባለው ጊዜ አሁን ይህን ኃጢአታቸውን ይቅር በላቸው ያለዚያ ግን ከጻፍከው መጽሐፍህ እባክህ ደምስሰኝ በማለት ከራሱ ክብርና ደህንነት ይልቅ የህዝቡን ደህንነትና ምህረት በማስበለጡና በማስቀደሙ ነበር። ኦሪት ዘጸአት ምዕራፍ 32 ታዲያ እንዲህ ህዝቡን ይቅር በላቸው አለዚያ ግን ከህይወት መጽሐፍ ደምስሰኝ እስኪል ደርሶ ለሌሎች ምህረትን ከለመነ እንደርሱ ባናደርግ እንኳ በአቅማችን ማራቸው ብሎ መጸለይ ኃጢአትነቱና ጥፋትነቱ ምን ላይ ይሆን? ቅዱስ ጳውሎስ ስለ ወገኖቹ ስለ እስራኤላውያን በክርስቶስ ዓለም አመንና ከድህነት ውጪ ስለ መሆናቸው ብዙ ያዝንና ይጨነቅ ነበር። ብዙ ሀዘን የማያቋርጥም ጭንቀት በልብ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም ህሊናዬም በመንፈስ ቅዱስ ይመሰክርልኛል በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና ብሎ ሐዋርያው እንደገለጸው ሮሜ ምዕራፍ 9 ቁጥር 1 ይህን ያህል ራሳቸውን ስለሌሎች መዳን እኔ የተረገምኩ ልሁን እስከ ማለት ደርሰው ከጸለዩና ታዲያ ከተጨነቁ እኛ ስለሌሎች መዳን ማሰብና መጸለይ የለብንምን? እዚህ ላይ እነዚህ አባቶች ሙሴ ቅዱስ ጳውሎስ የጸለዩት በዚህ ዓለም በህይወተ ስጋ ለነበሩ ሰዎች ነው። አሁን የታያዘው ጉዳይ ግን ከዚህ ዓለም በሞት ስለሄዱ ሰዎች ጉዳይ ነው የሚል ሐሳብ ይነሳ ይሆናል። አሁንም
በመጀመሪያ ደረጃ ከዚህ ዓለም በሞት የተወሰዱ ሰዎች ምንም ጊዜም የአንዲቷ ቤተክርስቲያን ሕያዋን ልጆች ናቸውና የክርስቶስ አካላት ናቸው እንጂ ከዚያ አካልነታቸው የሚቆርጣቸውና የሚለያቸው ምንም ነገር የሌለ መሆኑን በድጋሚ ማስተዋወስ ይገባል። ከዚህም በተጨማሪ በሕይወተ ሥጋ የሌሉ ሙታን ከእግዚአብሔር ምሕረትና ቸርነት ውጪ አይደሉም። መጽሐፍ ቅዱስ ቸርነቱን በሕያዋንና በሙታን ላይ አልተወምና ይላል መጽሐፈ ሩት ምዕራፍ 2 ቁጥር 20። የያዕቆብ የበኩር ልጅ የነበረው ሮቤል ወደ አባቱ አልጋ ወጥቶ እንደነበረ መጽሐፍ ቅዱስ ይነግረናል። እንዲህ ብሎ እስራኤልም በዚያች ሀገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ቁባት ባላን ተገናኛት፣ እስራኤልም ሰማ። ዘፍጥረት 35 ቁጥር 22። በሕይወቱ መጨረሻ ላይ አባቱ ያዕቆብ ልጆቹን በተመለከተ እያንዳንዳቸውን ግብራቸውንና ወደፊት የሚያገኛቸውን ሲናገር እንዲህ አለው። ለዚህ ነበር ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬ መጀመሪያ ነህ፣ የክብር አለቃና የኃይል አለቃ እንደውሃ የምትዋልል ነህ። አለቅነት ላንተ ይሁን፣ ወደ አባትህ መኝታ ወጣህልና አረከስከውም ወደ አልጋይም ወጣ። ዘፍጥረት ምዕራፍ 49 ቁጥር 3። ከዚህም የተነሳ ሮቤል ከሞተ ቢያንስ ከ100 ዓመት በላይ ከሆነው በኋላ እስራኤላውያን ከግብጽ ሲወጡ የአበውን አጽምም አብረው ይዘው ስለነበር በኃጢአቱ ምክንያት ከሌሎቹ አበው አጽም ተለይቶ የሮቤል አጽም ጠቁሮ ነበር። ለዚህ ነበር ሮቤል ከሞተ ከብዙ ዘመን በኋላ ሙሴ እንዲህ ብሎ የጸለየለት፣ ወዳጄ ሮቤል በሕይወት ይኑርልኝ አይሙትብኝ ብሎ ዘዳግም 33 ቁጥር 6። ለሞቱ ሰዎች ጸሎት ማድረግ ተገቢ ባይሆን ኖሮ ሮቤል ከሞተ ብዙ ዘመናት ከመቶ ዓመት በላይ ከሆነው በኋላ ሙሴ ወዳጄ ሮቤል በሕይወት ይኑርልኝ አይሙትብኝ ብሎ ለምን ይጸልይለት ነበር? እስራኤላውያን ከግብጽ ባርነት የወጡትና ወደ ከነአን ጉዞ የጀመሩት ወደ ግብጽ የወረዱት አባቶች ከሞቱ ቢያንስ ከ100 ዓመት በኋላ ነው። ታዲያ ከሞተ ከ100 ዓመት በላይ ለሆነው ለሮቤል ሊቀ ነቢያት ሙሴ በሕይወት ይኑርልኝ አይሙትብኝ ብሎ ከጸለየለትና ይህም ጸሎት በታላቁ መጽሐፍ በመጽሐፍ ቅዱስ ተጽፎ ያለ ከሆነ እኛ ከሞቱ ገና ብዙ ዓመታት ላላስቆጠሩ ክርስቲያኖች ወገኖቻችን ጸሎት ማድረጋችን ስህተቱስ ምን ላይ ነው? ወደ አባቱ አልጋ ወጥቶ ለነበረው ለሮቤል ሙሴ ጸሎት ያደረገለት ከሆነ በአበይትም ሆነ በንዑሳን ኃጢያቶች ተሰነካክለው ለሞቱ ወገኖቻችን እንደዚያ ባይሆንም ደግሞ ከሰው ስተት አይጠፋምና እርሱ ባወቀ ይቅር እንዲላቸው ላረፉ ወገኖቻችን ወደ እግዚአብሔር ጸሎት ማድረጋችን መጽሐፍ ቅዱስን ሙሉ በሙሉ በሚያምኑ ሰዎች ዘንድ በአንዳችም መስፈሪያ ስተትነት የለውም። ለዚህ ነው ሞት በአቤል ፍትሐት በሮቤል ተጀመረ የሚባለው። ጸሎተ ፍትሐትን ለመጀመሪያ ጊዜ ያደረገው ሊቀ ነቢያት ሙሴ ነውና። ስለሆነም ለሞቱ ወገኖቻችን እንኳን ባረፉበት ቀን በ7ኛው ቀን በ40ኛው ቀንና በአመት ይቅርና ከዚያም በላይ ሁሉ ጊዜ ብናስባቸውም የተገባ ነበር እንጂ ነገር ነው እንጂ ያልተገባ ነገር ሊሆን አይችልም። ቅዱስ ኤፒፋኒዮስ ይህን ሙሴ ለሮቤል የጸለየለትን ጸሎት በተመለከተ እንዲህ ይላል፣ ከሌዊ ወገን የተወለደ ካህን እንደሆነ በካህናት ቃልም ኃጢያት እንዲሰረይ አውቆ 12ቱን ነገድ ሊባርክ በወደደ ጊዜ ሮቤልን እሻዋለሁ ይዳንልኝ እንጂ አይሞትብኝ ብሎ እነሆ ሙሴ ነገሩን አስረዳ። ከሞተ ከ200 300 ዓመት በኋላ እንደምን ይዳንልኝ አለ? ትንሳኤ ለሁሉ እንዲደረግ ኃጣንን ሁለተኛ ሞት ይሆም በፍርድ ቀን ፊት ማጣት እንዲያገኛቸው አውቆ ኋላ ከመትመጣው ፍዳ ሊያድነው ወዶ ትንሳኤን ለማስረዳት ሮቤልን እሻዋለሁ ይዳንልኝ አይሞትብኝ አለ እንጂ ይሆም እርሱ እንዲነሳ ሞተ ነፍስም እንዳያገኘው ያስረዳል። በፍርድ ቀን ፊት በማጣት ሁለተኛ ሞት የዘላለም ኩነኔም እንዳያገኝ ይህን ተናገረ። የሙሴ ፈቃዱ ሮቤልን ከፍዳ ለማዳን ትንሳኤን ለማስረዳት ባይሆንስ ሮቤል ይዳንልኝ አይሙትብኝ ባላለም ነበር። ቅዱስ ኤጲፋኒዮስ ሃይማኖተ አበው ቁጥር 20-23። እንዲሁም ቅዱስ ጳውሎስ በኤፌሶን በሐዋርያዊ ተግባር ላይ ሳለ በመልካም ላገለገለውና በኋላ ግን በሞት ለተወሰደው ሄኔሲፎሩ ለተባለው ክርስቲያን እንዲህ ሲል ጸልዮለታል፣ ጌታ ለሄኔሲፎሩ ቤተሰቦች ምህረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ አገኘኝ። በዚያን ቀን ከጌታ ምህረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለግለኝ አንተ በደና ታውቃለህ። ሁለተኛ ጢሞቴዎስ ምዕራፍ 1
ቁጥር 16 ቅዱስ ጳውሎስ ሄኒሲፎሩ በሮሜ ታስሮ ሳለ እንዲሁም በኤፌሶን ያገለገለው መሆኑን ይገልጽና ጌታ ለሄኒሲፎሩ ቤተሰዎች ምሕረትን ይስጥ ሲል ለመነ። ሄኒሲፎሩ ያልሞተ ቢሆን ኖሮ ከቤተሰቦቹ ለይቶ ለርሱ ለብቻው በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ብሎ ለምን ጸለየለት? በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ያለው ቀንስ የቱ ነው? ብንል በዳግም ምጽአቱ በፍርድ ቀን እግዚአብሔር ምሕረት እንዲሰጠው በሕይወተ ሥጋ ለሌለው ለሄኒሲፎሩ ቅዱስ ጳውሎስ ጸለየለት። ታድሶች ጸሎተ ፍትሐትን ሲነቅፉ በሞተበት ዕለት ጸሎተ ፍትሐት ቢደገምለት ከሞተበት ጊዜ ጀምሮ የተዝካር ድግስ በስሙ ተደግሶ ለበላተኛ ቢሰጥለት ሟቹ ይማራል ተብሎ ተስፋ መደረጉ ይላሉ። ሆህተ ብርሃን በተባለው መጽሔታቸው መጋቢት 2002 ገጽ 18 ላይ ጸሎት የሚደረገው ምሕረት ሰጪ ወደ ሆነው ወደ እግዚአብሔር እንደመሆኑ ጸሎቱን የሚቀበለው እግዚአብሔር የሚጸለየውን ጸሎት እንዴት እንደሚቀበለው የሚያቆርሱ ብቻ ነው። እኛ እንለምናለን እንጂ ውሳኔ ሰጪዎች አይደለንም። በጸሎተ ፍትሐትም እንዲሁ ነው እንጂ እንዲህ ቢጸለይለት ይማራል ገነት ይገባል የሚል ማረጋጋጫ የሚሰጥ አካል የለም ሊኖርም አይችልም። ስለሆነም በሞተበት ዕለት ጸሎተ ፍትሐት ቢደገምለት ከሞተበት ጊዜ ጀምሮ የተዝካር ድግስ በስሙ ተደግሶ ለበላተኛ ቢሰጥለት ሟቹ ይማራል መባሉ የሚለው አባባል መሠረተ ቢስና ሐሰት ነው። ሆኖም ጸሎት የሚደረገው እግዚአብሔር ቸርና ማህሪ መሆኑን በማመን ስለሆነ ጸሎታችንን ተቀብሎ ይምረዋል ብለን ተስፋ ግን እናደርጋለን። ተስፋ ደግሞ ከሶስቱ መሠረታዊ የክርስትና ነገሮች እምነት፣ ተስፋና ፍቅር መካከል አንዱ እንጂ ሊነቀፍ የሚችል ነገር አይደለም። በመጽሐፍ ቅዱስ አቤቱ አንተን ተስፋ እንዳደረግን መጠን ምሕረት በላያችን ትሁን ተብሏልና መዝሙር 33 ቁጥር 22 መዝሙር 122 ከቁጥር 1 እስከ 2 እንዲሁም ተስፋችን አያሳፍርምም ተብሏል ሮሜ ምዕራፍ 5 ቁጥር 5። እንግዲህ አንደኛው ጸሎተ ፍትሐት ለሚደረግባቸው ጉዳዮች መሠረታዊ ነጥቡ እግዚአብሔር ቸርና ማህሪ ስለሆነ ያልነው በዚህ መልኩ ነው። ሁለተኛው የቤተ ክርስቲያን ባህሪዋና ማንነቷ የሚገለጥበት ስለሆነ ነው ጸሎተ ፍትሐት የሚደረገው። ኢየሱስ ክርስቶስ በስጋዌው ሞትንና መፍረስ መበስበስን አጥፍቶ የመዳንን መንገድ በተግባር ፈጽሞና አሳይቶ ይህን ማዳኑን የሚያምኑና የሚድኑ ወገኖችን ወደ እርሱ አንድነት ሰብስቧቸዋል። በእርሱ ራስነት እነርሱን ምእመናንን አካሎቹ አድርጓቸዋል። ይህ በርሱ መድኃኒትነት ያመኑና የሚያምኑ የአማንያን አንድነት ቤተ ክርስቲያን ትባላለች። በክርስቶስ አማካኝነት የሰው ልጅ ኃጢአት ካመጣው መበታተን ወይም የሰው ልጅ ኃጢአት ካመጣው መበታተንና መለያየት ነፃ ወጥቶ አንድነትን አግኝቷል። በርሱ የሚያምኑ ሁሉ አንድ አካል ሆነው ይዋሃዳሉና ከክርስቶስ ጋር ከመዋሃዳቸውና አንድ አካል ከመሆናቸው የተነሳም እርስ በርሳቸው ፍጹም በሆነ ፍቅር አንድ ሆነው ይዋሃዳሉ። በዚህ በክርስቶስ በሆነው ተዋህዶም አሃዛዊ ልዩነቶችና ድንበሮች ሁሉ ይጠፋሉ። ከስጋዊ ልደት ጋር ተያይዘው የሚፈጠሩ ልዩነቶች የጊዜ፣ የቦታ፣ የዘር፣ የቋንቋ ወዘተ ልዩነቶች ሁሉም በክርስቶስ ባገኘነው መንፈሳዊ ልደት ይጠፉና አንድ አካልና አንድ ወገን ይሆናሉ። አዋሪያው አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል በማለት እንደገለጸው ልዩነት ጠፍቶ አንድነት ይሰፍናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 አንድ ሰው ክርስቲያን ሲሆን የክርስቶስ አካል ሆኖ ይሰራል። የዚህ የክርስቶስ አካል የሆነችው የአንዲት ጉባኤ አንድ የሰውነት ክፍልም ይሆናል። ከሌሎች ክርስቲያኖች ጋር የሚኖረውም ግንኙነትም ልክ አንዱ የሰውነት ክፍል ከሌላው የሰውነት ክፍል ጋር እንዳለው ግንኙነት አይነት ይሆናል። ከክርስቶስ ጋር ያለው ግንኙነት ደግሞ አንድ የሰውነት ክፍል ከራስ ጋር እንዳለው ግንኙነት ነው። በአጠቃላይ አንድ ምእመን በእምነትና በምስጢራተ ቤተ ክርስቲያን የክርስቶስ አካል ሆኖ ሲሰራ ቅዱስ ጳውሎስ እንዲህ ሲል ወደ ገለጻት ቤተ ክርስቲያን ይገባል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል ብሎ በዕብራውያን ምዕራፍ 12 ቁጥር 22 ላይ ገልጾታል።
እነዚህ የአንዲቷ ቤተክርስቲያን አካላት የሆኑት አእላፋት መላእክት የበኩራት ማህበር የጻድቃን መንፈሶች ሁሉም በአንድ ዘመንና ቦታ ይኖራል ነበሩ። ከሰዎች መላእክት ይቀድማሉ። ከሰዎች ወገን ደግሞ አስቀድሞ አበው ከዚያም ነቢያት በመቀጠልም ሐዋርያት ሰማዕታት ጻድቃን ይያሉ የመጡ ናቸው። ይህ የሂደትም ጊዜ እንግዲህ ለዘላለማዊነት ቦታውን እስከሚለቅ ድረስ ይቀጥላል። ሆኖም ይህ ሁሉ የጊዜና የቦታ ልዩነት በቤተክርስቲያን አንድነት ላይ ለውጥ አያመጣም። በተለያየ ዘመንና ቦታ የኖሩትና ዛሬም ያሉት ወደፊትም እስከ ለተ ምጽአት ድረስ በየዘመናቱ የሚነሱት ሁሉ የአንድ ክርስቶስ አካላት የአንዲቷ ቤተክርስቲያን አካላት ናቸው። ቅዱስ ዮሐንስ ወንጌላዊ በራእዩ ከመሰዊያው በታች ያያቸው ስለ እግዚአብሔር ቃልና ስለ ተጠበቁት ምስክር የታረዱት የሰማዕታት ነፍሳት እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው የሚል ቃልን የሰማው ለዚህ ነው። ምክንያቱም የእግዚአብሔር ልጆች የሆኑ ጻድቃንና ሰማዕታት በዚህ ዓለም የሚኖሩበትና በጊዜ ሂደት የሚገለጡበት ዘመን የተለያየ ቢሆንም የቤተ ክርስቲያን ምልአት የሚሆነው ግን በዘመን ቀድሞ የተነሱትም ሆኑ በኋላ የሚነሱት ተጋድሏቸውን ፈጽመው በአንድነት ሲሰባሰቡ ስለሆነ ነው። ራእየ ዮሐንስ ምዕራፍ 6 ቁጥር 9 የቀደሙት ሰማዕታት ፍርድ በቶሎ እንዲሆን ቢጠይቁም የአካሉ ባለቤት የሆነው ራሱ ጌታችን ኢየሱስ ክርስቶስ ግን እስከ ለተ ምጽአት ድረስ የሚነሱትን ሰማዕታት ስለሚያውቃቸው እነዚህ እስከሚሰበሰቡ ድረስ እነዚያን ከማጽናኛ ጋር እንዲታገሱ ነገራቸው። መድኃኒታችን በስጋዌው ወራት ቅዱስ አባት ወይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስም ተጠብቃቸው ያለው ስለ ቤተ ክርስቲያን ነው። ዮሐንስ 17 ቁጥር 11 ይህ አንድነትም ፍጹም የሆነ አንድነት ስለመሆኑ ሲናገርም እኛም አንድ እንደሆን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ በማለት ተናገረ። ዮሐንስ ወንጌል ምዕራፍ 17 ቁጥር 22 ይህ የቤተ ክርስቲያን አንድነት የሚገለጠውና በተግባርም የምንሳተፈው በቤተ ክርስቲያን በሚካሄደው የጋራ ጸሎትና ሥርዓት አምልኮ ነው። ይህም ጸሎተ ቅዳሴው፣ መስተብቁ፣ ሊጦኑ፣ ማህሌቱ፣ ጸሎተ ፍትሐቱና የመሳሰለው ነው። ጸሎተ ቅዳሴው የሁሉም ጸሎቶች አክሊልና ማህተም ነው። በጸሎቱና በአምልኮው ቅዱሳን መላእክት፣ አበው ቀደምት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ሊቃውንት፣ ጻድቃን ሁሉም ይሳተፋሉ። የጊዜና የቦታ ልዩነቶች ሁሉም ይጠፋሉ። በዚያ የሚኖረውና የሚፈሰው ጸጋ እግዚአብሔር ጊዜን የሌለ ወይም የቆመ እስኪያስመስለው ይደርሳል። ጸሎተ ቅዳሴው፣ ጸሎተ ቁርባን፣ ስጋውና ደሙም ቁርባን የሚባልበት አንዱ ምክንያትም ይህ ነው። ከእግዚአብሔር ጋር እና እርስ በርሳችንም አንድ ያደርገናልና የአካሉ ራስ የሆነው ክርስቶስ በአካላቱ ላይ ይነግሳል። እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለምና በብሉይ ኪዳንና በአዲስ ኪዳን በነበሩና ዛሬም ባሉት በቅዱሳን አካላቱ ላይ ሁሉ ይነግሳል። እስከ ዘላለም ወይም እስከ ለተ ምጽአት ድረስ የሚነሱና በክርስቶስ እያመኑ የዚች ቤተክርስቲያን አካላት የሚሆኑ እየተጨመሩና አካል ሆነው እየተሰሩ የቤተክርስቲያን ጉዞ ይቀጥላል። በእርሱም በክርስቶስ ህንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ እንዳለ ኤፌሶን ምዕራፍ 2 ቁጥር 21 ይህ ሂደትና ጉዞ እግዚአብሔር ሁሉ በሁሉ ሲሆን ይፈጸማል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ያን ጊዜ የቤተ ክርስቲያን ምልአትና ክብር እንዲሁም የኩላዊነቷ ትርጉም በጋድ ይገለጣል። ያን ጊዜ ዘምሩ ልበ ነግሰ እግዚአብሔር ለዓለ ኩሉ አህዛብ፣ እግዚአብሔር ሰይነብር ዲበ መንበሩ ቅዱስ፣ እግዚአብሔር በአህዛብ ላይ ነገሰ፣ እግዚአብሔር በቅድስናው ዙፋን ይቀመጣል የተባለው እንዲሁም እግዚአብሔር ነግሰ ትተሐሰይ ምድር ወይ ተሐሰያ ደሳያት ብዙሃት፣ እግዚአብሔር ነገሰ ምድር ሐሴትን ታደርግ ብዙ ደሴቶችም ደስ ይበላቸው የተባለው ይፈጸማል። መዝሙር 46 ቁጥር 8 መዝሙር 96 ቁጥር 1 ልዩ በሆነው በጸሎተ ቅዳሴው ሰማያውያን ኃይላት ቅዱሳን መላእክት ወደ እግዚአብሔር የሄዱና በአካለ ነፍስ ያሉ ቀደምት አበውና እማት እንዲሁም ስውራን ቅዱሳን ሁሉ አብረውን ይሳተፋሉ። ይህም እግዚአብሔር ላደላቸው ለአንዳንድ ቅዱሳን ሲገለጥላቸው እንደነበር በተለያዩ መጽሐፍ ተጽፎ እናገኛለን። ዛሬም የሚገለጥላቸው ይኖራሉ። ባለቤቱ ክርስቶስ ከቅዱሳን መላእክቱ ጋር ሆኖ ወደ መሠዊያው ሲገባ የሚገለጥላቸውና የሚያዩታሉ።
እንዲሁም ስውራን ቅዱሳንን ወደ ውስጥ ሲገቡና ከመስጢራቱ ተሳትፈው ሲሄዱ የሚያዩም ነበሩ። በቤተ ክርስቲያን በመቅደሱ መግቢያ አናት ላይና በበሩ ላይ ጌታችን ከመላእክት ጋር ሆኖ የሚሳለውም ይህን ለማመልከት ነው። የሥጋ ሞት የነፍስና የሥጋ መለያየት በሃይማኖት አማካኝነት በክርስቶስ አንድ አካል የሆኑትን ምእመናንን አንድን ወይ ምእመናን አንድነታቸውን ሊያጠፋባቸው አይችልም። በሥጋ ከዚህ ዓለም መለየታቸው ከክርስቶስ አካልነታቸው ከቤተ ክርስቲያን አንድነታቸው ሊለያያቸው አይችልም። መድኃኒታችን በማይታበል ቃሉ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም ብሏልና ዮሐንስ ወንጌል ምዕራፍ 11 ቁጥር 25። ከሞት በኋላ ሕይወት መኖሩን ለሚያምን ሰው አንድ ክርስቲያን በዚህ ዓለም ሳለ የሚጸልየው ጸሎት ወደ እግዚአብሔር ይደርሳል። ሆኖም ያ ሰው ሲያርፍና ወደ እግዚአብሔር ሲሄድ ከእርሱ ጋር ሲሆን ግን ጸሎቱ ወደ እግዚአብሔር አይደርስም ማለት ትክክል ነውን? ፊልጵስዩስ ምዕራፍ 1 ቁጥር 20። በዚህ ዓለም ሳለ ሌላው ሰው የሚጸልይለት ጸሎት ይደርሰዋል ይጠቅመዋል ብሎ ለሚያምን ሰው ከሞተ በኋላ ይህ አይሆንለትም የሚያሰኝ ምን በቂ ምክንያት አለ? በጥንት ዘመን በነበሩ የክርስቲያኖች መቃብሮችና በግበበ ምድር ውስጥ በነበሩባቸው ቦታዎችና መቃብሮች ላይ የተጻፉ ጽሑፎች ሳይቀሩ ክርስቲያኖች ለሞቱ ወገኖቻቸው ይጸልዩ እንደነበርና እነርሱም ያረፉትን ጸልዩልን ይሏቸው እንደነበር ያሳያሉ። ለሞቱ ወገኖቻችን ስንጸልይ አይርፍ ለነ እግዚኦ ነፍሰ ገብረከ እገሌ ብለን ስመ ክርስትናውን እናስቀባለን። ውስተ ህጽነ አብርሃም ይስሐቅ ወያዕቆብ፣ አቤቱ የአገልጋይህን የእገሌን ነፍስ በአብርሃምና በይስሐቅ በያዕቆብም እቅፍ አስቀምጥልን ብለን የምንጸልየው ለዚህ ነው። ራሱ ጌታችንም ደሃና በሽተኛ የነበረው አላዛር በሞተ ጊዜ በአብርሃም እቅፍ ውስጥ እንደነበር ነግሮናል። ሉቃስ ምዕራፍ 16 ቁጥር 22። ይህም እስከ ለተምጻት ድረስ እንደሚቀጥል እላችኋለሁም ብዙዎች ከመስራቅና ከምዕራብ ይመጣሉ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ በማለት ነግሮናል። ማቴዎስ ምዕራፍ 8 ቁጥር 11። ከዚሁም ጋራ ላረፉ ወገኖቻችን ስንጸልይ የቤተ ክርስቲያን አካላት የሆኑትን ንጽሕተ ንጹሃን የሆነችውን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያምን ሰማያውያን መላእክትን ቅዱሳን ሁሉ ስማቸውን የምናውቀውን እንጠራቸዋለን። ሌሎችን ደግሞ እናስባቸዋለን። እለ ጸዋዕነ ስሞሙ ወእለ ኢጸዋዕነ አስማቲሆሙ፣ ስማቸውን የጠራነውን ያልጠራነውንም እንላለን። በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ አለኝ እንደተባለ ያረፉ ወገኖቻችንን ካመኑበትና ከኖሩበት ከእርሱ ከክርስቶስ አካልነት የሚለያቸው አንዳችም ነገር የለም። ይልቁንም አንድነታቸው ይጸና ዘንድ ወደ እርሱ ሄዱ እንጂ። ስለሆነም ላረፉ ወገኖቻችን የሚደረገው ጸሎት ቤተ ክርስቲያን ጊዜና ቦታ የማይገድባት ኩላዊት መሆኗን የሚገልጽ ነው። የባህሪዋና የእምነቷ አካልም ነው። ስለሆነም ላረፉ ወገኖቻችን የምንጸልየው ከእግዚአብሔር ዘንድ ምሕረት እንዲያገኙ ብቻ አይደለም። የራሱን አካል ሊረሳ የሚችል ጤነኛ ሰው እንደሌለ ሁሉ የራሳችን አካል የሆኑትን ማሰብ ተፈጥሯዊ ስለሆነም ነው እንጂ። በዚህም ላረፉ ወገኖቻችን ያለን ፍቅር ይገለጻል። ፍቅር የአንድነት ሁሉ ፍጹም ደረጃና መገለጫ ነውና፣ እንዲሁም የቤተ ክርስቲያንን የመንፈስ አንድነት ለመጠበቅ ማድረግ ያለብንን አደረግን ማለት ነው። ሐዋርያው የመንፈስን አንድነት ለመጠበቅ ትጉ እንዳለ ኤፌሶን ምዕራፍ 4 ቁጥር 3። ይህን አለማድረግ ወይም ለማድረግ አለመፈለግ የቤተ ክርስቲያንን ምንነት ካለመረዳት የሚመነጭ ስህተት ነው። ጸሎተ ፍትሐት የሚደረግባቸው መሠረታዊ ምክንያቶች ሶስተኛው ደግሞ ከሞት በኋላ ይቅርታ ይቅር ሊባል የሚችል ኃጢአት ስላለ ነው። ቅዱስ ዮሐንስ ወንጌላዊ ይህን በተመለከተ በመልእክቱ እንዲህ ብሏል። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ወይም ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቅ አልልም ብሎ በአንደኛ ዮሐንስ ምዕራፍ 5 ቁጥር 16 ላይ ተናግሯል። ጌታችንም በመንፈስ ቅዱስ ላይ የሚናገር ሁሉ ግን በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም በማለት በሚመጣው ዓለም ሊሰረይ የሚችል ኃጢአት ያለ መሆኑን አመልክቶናል። ማቴዎስ ምዕራፍ 12 ቁጥር 22። ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ከሞት በኋላ ንስሐ ወይም ደግሞ መካነ ንስሐ በእንግሊዝኛው ፐርጋቶሪ አለ ብላ አታምንም አታስተምርምም። ይህ አይነቱ ባህል የካቶሊክ ቤተ ክርስቲያን ካመጣችው የፈጠራ ትምህርት አንዱ ነው።
እኛ የምናምነው እግዚአብሔር ቸር ስለሆነ እርሱ ባወቀ ይቅርላቸውና ቸርነቱን ያበዛላቸው ዘንድ ላረፉ ወገኖቻችን እንጸልያለን የምንለው ነው። ከዚያ ውጪ ከሞት በኋላ ሌላ የነሳህ ድልና ቦታ አለን ብለንም አናምንም። ይህ አይነቱ አስተምሮና አስተሳሰብ መጽሐፍ ቅዱሳዊም ትውፊታዊም አይደለምና ስለዚህ ከሞት በኋላ ይቅር ሊባል የሚችል ኃጢያት ስለአለ ብለን በዚህ መልኩ አየን። አራተኛው ከእረፍታቸው በኋላም ሕያዋንና አዋቂዎች ስለሆኑ የሚለው ነው። ከላይ እንደተገለጸው ሞት ማለት ሕይወት ወይም ሕያውነት የሚጠፋበት ሳይሆን ከዚህ ቁሳዊና ስጋዊ ዓለምና አኗኗር ወደ መንፈሳዊ ዓለምና አኗኗር መሄድ ነው። ስለሆነም በአካለ ነፍስ ያሉት በዚህ ዓለም ስለሚደረገው ያውቃሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ አባታቸው አብርሃም ቀኔን ያይ ዘንድ ተመኘ አየም ደስም አለው በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 8 ቁጥር 56 ከሞት በኋላ ምንም አይነት ማወቅ ባይኖርና የሞቱ ሰዎች ምንም የማያውቁና የማያደርጉ ቢሆኑ ኖሮ አብርሃም ተስፋው ከተነገረው ጀምሮ ሲናፍቀውና ሲመኘው የነበረው የወልድ ዋህድ ሰው ሆኖ መገለጥ መፈጸሙን እንዴት አወቀ? እንዴትስ አየ ደስም አለው ተባለ? ስለሆነም አብርሃም አሁን ያለበት ሁኔታ በአካለ ነፍስ ሆኖ በዚህ ምድር ላይ ሳለ በተስፋ ይጠብቀው የነበረው የክርስቶስ መገለጥ አሁን መፈጸሙን በሚያውቅበት የሕያውነት ሁኔታ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከስጋው በፈቃዱ ከለየና ስለኛ ሞትን ከተቀበለ በኋላ በአካለ ነፍስ ወደ ሲኦል ወርዶ ማህተመ ደሙን በማሳየት ሰላም ሰብኮላቸዋል። እርሱም ደግሞ ሄዶ በወይኒ ለነበሩት ነፍሳት ሰበከላቸው ተብሏልና አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ይህም የሚያሳየን በአለመ ነፍስ ያውም በሲኦል የነበሩት ሙታን ከእግዚአብሔር ጋር ለመገናኘትና ከእርሱ መልእክት ለመቀበል ስብከቱንም ለመስማት በሚችልበት ሁኔታ ላይ ነበሩ እንጂ ምንም አይነት ግንኙነት ማድረግ የማይችልበት አይነት ሁኔታ ላይ አልነበሩ ማለት ነው። ለዚህ ነው ጌታችንም መለኮት በተዋሃዳት ቅድስት ነፍሱ ወደ እነርሱ ሄዶ ነጻነትን የሰበከላቸው። ስለዚህ ዳግም ምጽአት ከመሆኑና ፍርድ ከመፈጸሙ በፊት ዛሬ እግዚአብሔር ባዘጋጀላቸው ቦታ በአካለ ነፍስ ያሉ ወገኖቻችን የእግዚአብሔርን ምሕረት ሊቀበሉ በሚችልበት ሁኔታ ላይ ያሉ ስለሆኑ እኛ በተቻለ መጠን በጸሎታችን እግዚአብሔርን እንማልድላቸዋለን። የመጨረሻው ነጥብ አስተምሯችን እምነታችን ተስፋችን የሚገለጥበት ስለሆነ ነው ጸሎተ ፍትሐት የምናደርገው። በጸሎተ ፍትሐት የሚደርሰው ቃል እግዚአብሔር ማራቸው ይቅርበላቸው የሚል ጸሎትና አስተብቆት ብቻ ሳይሆን የክርስትና ሃይማኖት ማለት ምን ማለት እንደሆነ፣ ክርስቲያኖች ስንኖር ምን አመነን ምን ተስፋ አድርገን እንደምንኖር እንደምንሞት የሚገልጥና የሚመሰክር ነው። ለዚህም የቅዱስ ያሬድን መዋስት መመልከት በቂ ምስክር ነው። በጸሎተ ፍትሐት ጊዜ የሚደርሰው ቅዱስ ያሬድ የደረሰው መዋስቱ አቡኑ አስተብቆቱና የመሳሰለው ጸሎት የክርስትና ምንነት መመስከሪያ መድረክና ማስተማሪያ መንገድም ነው። በአጠቃላይ በዚህ ዓለም በሕይወተ ሥጋ ያሉ ሰዎች አንዳቸው ለሌላቸው ሊጸልዩላቸው የሚገባ ከሆነ ከዚህ ዓለም ሕይወት ወጥተው ወደ መንፈሳዊ ዓለም ሊሄዱ ክርስቲያን ወገኖቻችን መጸለይ ስህተትነቱ ምኑ ላይ ነው? ሐዋርያው ቅዱስ ያዕቆብ ተፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ በማለት አስተምሮናል። ያዕቆብ ምዕራፍ 5 ቁጥር 16 ታዲያ ከዚህ ዓለም ሕይወት ለወጡና በአጸደ ነፍስ ያሉ ክርስቲያኖችን ስለሌላው እንዳይጸልዩ እኛም ስለነርሱ እንዳንጸልይ የሚያገደን ምን ጭብጥ ምክንያት ይኖራል? ይህን የሚያጠራጥሩ ወይም የማያምኑ ሰዎች መሠረታዊ ችግራቸው ሰዎች ከዚህ ዓለም ሕይወት ከወጡ ወይም ከሞቱ በኋላ ምንም የማያውቁ ሙታን አድርጎ ከመሰብ የተሳሳተ መነሻ የሚመነጭ ነው። ይህ ደግሞ ከላይ እንደተገለጸው ከመጽሐፍ ቅዱስና ከአበው ቀደም ታስተምሮ አንጻር ታላቅ ስተት መሆኑን ተመልክተናል። በአጠቃላይ ፍትሐት በሞት ላይና በትንሣኤ ላይ ያለን መጽሐፍ ቅዱሳዊ እምነት የሚገለጥበት ነው። እንግዲህ ከብዙ በጥቂቱ ለዛሬ ጸሎተ ፍትሐት የሚደረግባቸው መሠረታዊ ምክንያቶች የሚሉትን አንደኛ እግዚአብሔር ቸርና ማሐሪ ስለሆነ፣ ሁለተኛ የቤተ ክርስቲያን ባህሪዋና ማንነቷ የሚገለጥበት ስለሆነ፣ ሶስተኛ ከሞት በኋላ ይቅር ሊባል የሚችል ኃጢያት ስላለ፣ አራተኛ ከረፍታቸው በኋላም ሕያዋን አዋቂዎች ስለሆኑ፣ እንዲሁም ደግሞ አምስተኛ አስተምሯችንና እምነታችን ተስፋችን የሚገለጥበት ስለሆነ ብለን አይተናል። እግዚአብሔር አምላካችን እንግዲህ በቸርነቱ
ይህንን ስለነገረን ስላስተማረን ስሙ የከበረ የተመሰገነ ይሁን። ስለ ተዝካርና ዝክርና ደግሞ ስለሌሎች ጉዳዮች አምላካችን በቸርነቱ የሚያስተምረን በቀጣዩን እናያለን። በቁርባን ጊዜ የሙታን ነፍሳት ስምስ ለምን እንጠራለን የሚሉትንም እነዚህን ሁሉ ጊዜ እግዚአብሔር አምላካችን በቸርነቱና በምሕረቱ እኛን ለዚያች ለደገኛይቱ ለሰማያዊ ማዕድ አብቅቶ ለክብር ሞት እርሱ ለሚያውቃት እሱ ለሚወዳት እሱ ላከበራት ለሰማያዊ ኢየሩሳሌም የሚያበቃን መልካም ስራ እንድንሰራ እየረዳን አማማታችን አሳምርልን መጨረሻችን አሳምርልን ይላል። እንደ ህጉ እንደ ተዛዙ ጸንተን የምንኖርበትን ህይወትን እንዲያላብሰን እየተማጽን እሱ አምላካችን የምናደርገው ነገር ሁሉ መጽሐፍ ቅዱስ እንደሆነ እየተረዳን ያወቀን እየተጠነቀቀን የምንሰማበት የምንኖርበትንም ህይወት እንዲያደለን እንማጸናዋለን። አምላካችን አሁንም በቸርነቱና በምሕረቱ ለደገኛው አክብሩላችንም ያብቃን። የሞት ወገኖቻችንም ነፍስ ደግሞ በቀደሙ አባቶቻችን እሱ በመረጣቸው ባከበራቸው ባዘጋጀላቸው በደገኛዎቹ ማህበር እንዲደምርልን ፈቃዱ ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጓም ልኮተንም በህሊናችን ጨምር። መድሎተ ጽድቅ የእውነት ሚዛን ከተባለው መጽሐፍ ነው ይሄን መልእክት ወደናንተ ያደረስን ያለነው። እግዚአብሔር አምላካችን አሁንም በቀጣዩ በክፍል 3 ደግሞ ከዚሁ መጽሐፍ ላይ በመቀጠል የምንሰማው በጣም በእውነት ልብን የሚያረሰርስ አጥንትን የሚያለመልም እግዚአብሔር አምላካችን በቸርነቱ ለሁላችንም የተዋህዶ እምነታችን ምንኛ መሠረታዊ የቤተክርስቲያናችንን ትምህርት መጽሐፍ ቅዱስን አብነት አድርጋ እንደምትነግረን እንደምታስተምረን የምንሰማበት ነው። ይቆየን። የቀጠሮ ሰዎች ይበለን። የርህራሄ የደግነት የፍቅር የሰላም ባለቤት ህዝባችንን ሀገራችንን ኢትዮጵያን በመረቱና በይቅርታው እንዲጎበኝልን ከአይነ ሞት ህዝባችን እንዲሰውርልን የሁላችንን መጨረሻ ደግሞ በእያለንበት ጠብቆ እንዲያሳምርልን የሱ የቃሉ ባለቤት የመድኃኔዓለም ፈቃዱ ያዛኝቴናቱ የመብርሃን የንጽህተ ንጹሃን የቅድስተ ቅዱሳን የድንግል ማርያምም አማላጅነቷ ቃል ኪዳኗ አይለየን። አሜን። ይቆየን።